ሰላም ሰላም፣ እንዴት ናችሁ ውድ የሀገሬ ልጆች? ዛሬ እንግዲህ ይዤላችሁ መጣሁት እንዴት አድርገን አዲስ ቻናል ከፍተን በአንድ ሳምንት ውስጥ እንዴት አድርገን እንዴት እንደምናሳድገው ለውጥ እንዴት አድርገን እንደምናሳይ አሳያችኋለሁ ማለት ነው። በመጀመሪያም ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። በመጀመሪያም ላይክ አድርገው ይጀምሩ ቪዲዮዋን። ላይክ የምታደርጉበት ሰዓት ዩቲዩብ አልጎሪዝም ለሌላ ዩቲዩበሮች ሪኮመንድ ያደርግልን ማለት ነው። ቪዲዮውን ደግሞ ሰብስክራይብ ማድረግ እንዳዘነጉ። ሰብስክራይብ በምታደርጉበት ሰዓት እንደዛ አይነት ጠቃሚ የሆነ ነገሮች ወደ እናንተ ለቻናላችሁ የሚጠቃም ነገር ወደ እናንተ ይደርሳችኋል ማለት ነው። በመጀመሪያም ወደ ክሮማችን ገብተን እናስተካክለው ማለት ነው። ወደ ክሮም ብራውዘር እናንተ ክሮም ብራውዘር መክፈት አለባችሁ። ክሮም ብራውዘር ስልካችሁ ላይ ከሌለ ፕሌይ ስቶር ላይ ዳውንሎድ ማድረግ እንዳዘነጉ። ከዛ አፕዴት ታደርጉታላችሁ ማለት ነው። በመጀመሪያም ወደ ክሮም ትገብታላችሁ ማለት ነው። ወደ ክሮም ከገባችሁ በኋላ እንደምታዩት አሁን እንደጻፍኩላችሁ ስቱዲዮ ትሉና ስቱዲዮ ዩቲዩብ ኮም ብለን ሰርች እናደርጋለን ማለት ነው። ከጎን እንደጻፍኩላችሁ እያረጋችሁ እዚች ጋር ደግሞ ሶስት ነጠብጣብ ዋነክተን እዚች ጋር ዲስክቶፕ ሳይት የምትለውን በመንካት እችን ዲስክቶፕ ሳይት ካላደረግን አይመጣልን ማለት ነው። እዚች ጋር ዲስክቶፕ ሳይት ማድረግ አለብን ማለት ነው። እችን ራይት መሆን አለባት። ራይት ካልሆነች ለእናንተ ምንም ነገር አይመጣላችሁ ማለት ነው። እንደዚህ ከሆነ ከከፈተልን በኋላ እንደምታዩት 00 ሰብስክራይብ ነው። ምንም ነገር የለው ማለት ነው። በጣም ምንም ነገር የለውም። ከዛ በኋላ ምንም ነገር ስለሌለው ማለት ነው። እንደምታዩት ቪዲዮ ለራሱ አንድ ቪዲዮ ብቻ ነው የተለቀቀው። እንደምታዩት ሾርት ቪዲዮ ናት። ያው እሷም እንዴት አድርገን እንደምን ለራሱ እዚህ ጋር ደግሞ ፕራይቬት አድርጊያታለሁ እንትን እላታለሁ ማለት ነው። አሁን እንደምታዩት እዚህ ጋር አሁን እንዴት አድርገን እንደምናስተካክል አሳያችኋለሁ ማለት ነው። ሴቲንግ የምትለው ከስር አለች። ከስር በኩል ሴቲንግ የምትላለች እሷን አንዴ ክሊክ እናደርጋታለን። ክሊክ ካደረግነው በኋላ እንደምታዩት እንደዚህ አይነት ብራውዘር ይከፍትናል ማለት ነው። ቻናል የሚላለች ቻናል የሚለውን ነካለን። ከዛ በኋላ እንደዚህ ከመጣልን በኋላ እዚች ጋር ፊውቸር የሚላለ እሱን ነከዋለ ማለት ነው። ከዛም በኋላ እንደምታዩት ባለፈው እንደሰራውላችሁ ቪዲዮ እዚህ ጋር እንትን ጋይድላይን ኢንስትራክሽን ያለባችሁን ለማወቅ ነው። እዚህ ጋር ነው አሁን እናስተካክለው ማለት ነው። እችን እንትን እንበላትና መልሳታለን። አሁን እቺ ነው የምናስተካክለው ማለት ነው። ራይት ስላልሆነች ራይት መሆን ስላለባት እቺ ክሊክ እናደርጋታለን። አንዴ ክሊክ እናደርገዋለን ማለት ነው። ከዛ በኋላ ዲስክቶፕ ማድረግ እንዳንዘነጋ። ከስር ዲስክቶፕ ምትላለች እሷን ራይት ማድረግ እንዳንዘነጋ ሁላችንም ማለት ነው። ዲስክቶፕ ካደረግነው በኋላ እንደዚህ ይከፍትልናል ማለት ነው። እንደዚህ ይከፍትልናል ማለት ነው። ዋው አሪፍ በሆነ መልኩ እንደዚህ ሆኖ ይከፍትልናል ማለት ነው። እዚህ ጋር እንደምታዩት ቴክስት ልላክላችሁ ወይስ ልደውላችሁ ይላል። እኛ ቴክስት የሚለውን መርጠናል ማለት ነው። ቴክስት የሚለውን ትመርጣላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት አገራችሁን ትመርጡለታላችሁ ማለት ነው። እኛ ኢትዮጵያ ስለሆን ኢትዮጵያ እንለዋለን ማለት ነው። ኢትዮጵያ እንለዋለን ማለት ነው። ከዛም በኋላ እንደምታዩት እዚች ጋር ጽሁፉ ላይ የ09 የሚለው ላይ ስልክ ቁጥራችንን እናስገባለታለን ማለት ነው። 09 እንደምታዩ እኔ የኔን ስልክ ቁጥር አስገባለሁ። እናንተ የራሳችሁን ስልክ ቁጥር ታስገባላችሁ ማለት ነው። እዚ ጋር ታስገባላችሁ ማለት ነው። ከዛ በኋላ ካስገባችሁ በኋላ እንደምታዩት ጋር እቺን እነካታለን ማለት ነው። ከነካችሁት በኋላ እንደምታዩት እንደዚህ ላድርገውና የስድስት አያችሁት አሁን ልኮልኛል። እዚህ ጋር እንሞላለታለን ማለት ነው።
6 ቁጥር ልኮልናል ማለት ነው። 6 ናቸው። አዎ 6ቱንም እንሞላለታለን ማለት ነው። ከዛ በኋላ 69 እናንተ ለእናንተ የላካችሁ ነው የሚሞሉት። እኔ የራሴን ሞላለሁ ማለት ነው። እናንተም የራሳችሁን ትሞላላችሁ ማለት ነው። የሚልክላችሁ ማለት ነው። የሚልክላችሁን ትሞሉታላችሁ ማለት ነው። እኔ ከሞላንለት በኋላ እንደምታዩት እንደዚህ እናደርገውና እዚች ጋር አካባቢ አለች እንደምታዩት እችን እነካቻለን ማለት ነው። እችን ከነካነት በኋላ እንደምታዩት አሁን ራይት አለልን ማለት ነው። ራይት ብሎልናል እንደምታዩት ራይት ብሏል። አሁን ደግሞ ተመልሰን እስኪ እንገባለን እዛው ወደ ስቱዲዮ እንመለሳለን። ወደ ስቱዲዮ ስንመለስ እዛው ላይ ማለት ነው ዲስክቶፕ እዚህ ከመለሰብን እንመልከት። ዲስክቶፕ እንደነበረን ዲስክቶፕ ማድረግ እንዳዘነጉ፣ ዲስክቶፕ ካላደረጋችሁ ስለማይመጣላችሁ ማለት ነው። እስኪ አሁን ሴቲንግ ውስጥ ገብተን እንየው ማለት ነው። ሴቲንግ ውስጥ ገብተን እንመለከተዋለን ማለት ነው። አሁን ቻናል የሚለውን እነካለን። እዚህ ቅድም የገባንበት ቦታ እንገባና እንመለከተዋለን። እንደምታዩት አሁን ራይት ብሏል። ሁለቱም ራይት ብሏል። የቅድሙ ብቻ ነበር ከላይ ያለው ብቻ ነበር ራይት ያለው። አሁን ደግሞ ከታችም ራይት ብሏል ማለት ነው። እንደዚህ ካረጋችሁ ቻናላችሁ በቀጥታ ሰርች እንጂን ላይ ይገባል፣ ብዙ ነገር ላይ ይገባል ማለት ነው። ዩቲዩብ ለማስተዋወቅ ለራሱ ይመቸዋል ማለት ነው። አሁን ግን ኢኔብል ካልሆነ ራይት ካልሆነ ግን ለእናንተ ቻናላችሁ ምንም ነገር እድገት አያገኝም ማለት ነው ብዙም እንደምታዩት። አሁን ደግሞ ወደ ቅድሙ እንመለሳለን። እዚህ ጋር ደግሞ ለቻናላችን ዝርዝር የቻናላችን ስም እንጽፍለታለን ማለት ነው። ወደ ስንት መሰላችሁ? ወደ 500 የሚሆን ቃላት ትጽፍለታላችሁ። እኔ ጀሚ እንለዋለን። አሁን ደግሞ ጀሚ፣ ከዛ ደግሞ ጀሚ ወሎ ስለሆነ ወሎ እንለዋለን። ከዛ እንደዚህ ያደረጋችሁ 500 ቃላት እንደምታዩት፣ እኔ አሁን የተጠቀምኩት ስንት ቃላት ነው? 17 ቃላት ተጠቅሚያለሁ። 500 ነው። ከተጠቀማችሁ ቻናላችሁ ሰርች እንጂን ላይ ወዲያውኑ ሰርች በሚያደርጉበት ሰዓት የእናንተ ቻናል ነው ከላይ የምታገኙት ማለት ነው። 500 ቃላት ከተጠቀማችሁ ወዲያውኑ ይመጣላችኋል ማለት ነው። ወዲያውኑ የእናንተ ቻናል ሰርች በሚደረግበት ሰዓት የእናንተ ነው በቀጥታ ይመጣው ማለት ነው። እዚህ ጋር እንደምታዩት ሴቭ፣ ከዛ ከጨረሳችሁ በኋላ 500 ቃላት ከጨረሳችሁ በኋላ ሴቭ እንለዋለን ማለት ነው። ሴቭ ካረግነው በኋላ እንደምታዩት እዚህ ጋር ደግሞ ሞኒ ያለ ሞኒታይዝ የምትላለች እሷን ደግሞ አንዴ ክሊክ እናደርጋታለን። ሞኒታይዝ ክሊክ ካደረግነው በኋላ እንደምታዩት አብዛኛችሁ ጋር እንደዚህ ነው የሚመጣባችሁ። ይሄን ደግሞ እንዲጠርግ እንደምናስተካክል አሁን አሳያችኋለሁ። እችን አሁን እነካታለን። እዚች ጋር የአረንጓዴ ለብቻዋለች፣ እሷን አንዴ ክሊክ እናደርጋታለን። እንደምታዩት እዚህ ጋር አሁን እችን አንዴ ክሊክ እናደርጋታለን። እዚች ጋር ሶስት ማዕዘን አለች፣ እሷን አንዴ ክሊክ እናደርጋታለን። ክሊክ እናደርገውና ወደታች እያደረግን ዩናይትድ ኪንግደም እናደርገዋለን ማለት ነው። እኔ አብዛኛዎቹ የሚያደርጉት እንደሚያደርጉት ማለት ነው። እኔ ዩናይትድ ኪንግደም ነው የማደርገው፣ ወይ ደግሞ ዩናይትድ ስቴት ማድረግ ትችላላችሁ። እኔ ዩናይትድ ኪንግደም ነው የማደርገው አብዛኛውን ጊዜ የምጠቀመው እሱን ስለሆነ ማለት ነው። ከዛ በኋላ ሴቭ የሚል አለ። ሴቭ የሚለውን እነከዋለን ማለት ነው። እንደምታዩት መቶልናል ማለት ነው። እዚህ ጋር እንደምታዩት 00 ነው። እንደምታዩት ምንም ነገር በቃ ማለት ነው። እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት 00 ሰብስክራይብ ይላል። ዋች አወሩን 00 ነው። እንደምታዩት እዚህ ጋር ደግሞ አዲስ ሴቲንግ ከፍቶልናል። ይህን ደግሞ ኢነብል ማድረግ ስላለብን እንዴት አድርገን እንዴት ኢነብል እንደምናደርግ አሳያችኋለሁ ሌላ ቪዲዮ ላይ። እንደዚህ ያደርጋችሁ መጠቀም ትችላላችሁ። ቻናላችሁ እንደዚህ ያደርጋችሁ ማሳደግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰብስክራይብ እና ላይክ ማድረግ እንዳይዘነጋ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።